እንዴት ናችሁ? እንዴት ናችሁ የፌስቡክ ጓደኞቼ? በዓል አለፈ፣ ሁሉ ነገር አለፈ። እስኪ ደግሞ ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? የዩቲዩብ ጓደኞቼ፣ ዩቲዩብ ውስጥ ልገባ አስቤ ነበረ፣ ግን እምቢ አለኝ። አይ ዶንት ኖ ዋይ፣ ምን እንደሆነ አላውቅም። እና ዛሬ አንድ ሀሳብ ሼር ላደርጋችሁ መጥቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? አንዲት ልጅ ስለ የግል ህይወቷን አካፍላኝ ነበር እና ይሄ ነገር ለሌሎች ሊጠቅም ስለሚችል እባክሽን እና ብታስተላልፊው እና በዚህ ነገር ላይ ብትወያዩበት ብላ ስላለችኝ ነው ዛሬ ይህንን ጉዳይ ላቀርብላቸው የመጣሁት። በጣም የሚያሳዝን የአንድ ቤተሰብ ታሪክ ነው የምነግራችሁ እና ታሪኩን ለመንገር ብቻ ሳይሆን የቻላችሁ ሰዎች እየገባችሁ ማውራት እንኳን አንችልም መሰለኝ፣ ግን እዚህ ላይ ሀሳባችሁ መጻፍ ትችላላችሁ። ምክንያቱም በስልኬ ነው የገባሁት ኦንላይን ማለት ነው። ስለዚህ ስለ ኬዙ ነግራችሁና ከዛ በኋላ እዛ ላይ አብረን እናወራበታለን ማለት ነው። ሲገባ ገባ በሉ። መጀመሪያ ዩቱብ ላይ ነበር ልገባ ያሰብኩት ግን ፌል አረገብኝ። አይሉ ነው ዋይ። እንዴት ናችሁ? ሰላም ናችሁ ወይ? ኦንላይን ላይ ያላችሁ ጓደኞቼ ገባ ገባ በሉ። አንድ ማወራችሁ ነገር አለ፣ የምንነጋገርበት ጉዳይ አለ። የማህበረሰባችን በጣም በጣም ኃይለኛ ኢሹ ነው። በእያንዳንዳችን ቤት ውስጥ የሚገኝ ሊኖር የሚችል ሊያጋጥም የሚችል ነው እና ወደፊት እንደዚያ ነገር ሁኔታ ቤተሰብን የሚበጠበት ህይወትን የሚበጠበት ነገር እንዳይከሰት ምን ማድረግ አለብን የሚል ነገር ነው። ግልጽነት፣ በግልጽ መነጋገር፣ በግልጽነት ትዳር መመስረት፣ ከትዳር በፊት የሚደረጉ ነገሮችን በግልጽነት ከትዳር አጋር ጋር መነጋገር፣ ከዛ በኋላ የሚሆነው ነገር ደግሞ አብሮ የሚመጡትን ቻሌንጆች አብሮ ለመወጣት ግልጽነት በጣም አስፈላጊ ነገር ነው ማለት ነው። አሁን ላይ የምንመሰርተው ትዳር ግልጽነት ከሌለው ቀጥሎ የሚወለዱት ልጆች ላይ የሚያመጣው ከፍተኛ የሆነ ተጽዕኖ ስለሚኖር እሱ ላይ ነው ዛሬ የምንነጋገረው። እስቲ ገባ ገባ በሉ፣ ገባ ገባ በሉ። ኧረ ገባ ገባ በሉ በሞቴ። ገባ ገባ በሉ እና እስቲ እንነጋገር። አንድ የሚያደርገን በጣም ብዙ ብዙ አይነት ኢሹዎች አሉን የኛ ማህበረሰብ ላይ የሚከሰቱ በተለያየ ጊዜ የሚያጋጥሙን። ሀይ ኤፍሬም ሰላም ነው ወይ? ስለዚህ እነዚህን ኢሹዎች አብረን ብንነጋገራቸው መፍትሄ እንሰጣቸዋለን ማለት ነው። እነዚህ በማህበረሰባችን ሁል ጊዜ የሚከሰቱ ችግሮች ናቸው። በእኛ ማህበረሰብ በአባቶች ሊሆን ይችላሉ፣ እናቶች ሊሆን ይችላሉ። የተወለዱ ልጆችን በግልጽ ለቤተሰብ አለመንገር፣ አዲስ ለሚመሰሩት ትዳር አለመንገር፣ ከዛ በኋላ ደግሞ ሌትሊ ሲታወቅ ደግሞ የሚከሰቱ የተለያዩ ችግሮች አሉና እስኪ እነዚህ ላይ እናውራ። ዛሬ አንዲት ልጅ ከወደ አውስትራሊያ ያጋጠማትን ነገር ነግራኝ ነበር እና እስቲ ይሄ ነገር ቲጂ ለሰዎች ብታካፍያቸው ሞር ተጠቃሚ ሊሆኑ ይችላሉ እና ወደፊት ሰዎች የሚመሰረቷቸው ትዳር ላይ ሞር ግልጽነት መኖር ስላለበት ይህንን ነገር እንዲያውቁት እያሳወቁ ትዳራቸውን ግልጽ በሆነ ሁኔታ ማስኬድ እንዲችሉ እስኪ እንደው ብትነግሪያቸው ብላኝ ነው። እንግዲህ በልጅቷ ፈቃደኝነት ነው እዚህ ጋር እየወጣሁ ማውራው የሰው ነገር፣ ሰዎቹ ፈቃደኛ ስለሆኑ ነው። ለማስተማሪያ እንዲሆን፣ ለሌሎች መማሪያ እንዲሆን፣ ሌሎች ከዛ ነገር እንዲማሩ ነው። ስለዚህ ማስተማሪያ ይሆን ዘንድ ብላ ነው ልጅቷ የራሷን ታሪክ እንዳስተምርበት የነገረችኝ ከወደ አውስትራሊያ። ስለዚህ ዛሬ ይህን እነግራችኋለሁ። ገባ ገባ በሏ ኤፍሬም፣ ቴንኪው። ገባ ገባ በሉና የምትችሉ ኦንላይን ላይ ያላችሁ ታሪኩን እነግራችኋለሁ ማለት ነው። አክቹዋሊ ከጋብቻ ውጭ የሚወለዱ ልጆች በራሳቸው ጥፋተኛ አይደሉም። ልጆቹ ጥፋት የላቸውም፣ ግን ልጆቹ ከተወለዱ በኋላ ግልጽነት፣ ምክንያቱም ይሄን አዲሱን ሪሌሽንሽፕ ላለማጣት ወንዶች ወይም ደግሞ ሴቶች የሚያደርጉት ነገር መደበቅ ነው። ሴቶችም ናቸው፣ ወንድ ብቻ አይደለም። ሴቶችም ልጆቻችን ወልደው ልጅ እንደሌላቸው ለአዲሱ ለጀመሩት ሪሌሽንሽፕ ይናገራሉ። ወንዶችም ልክ እንደዛው ልጅ ወልደው ግን ሪሌሽንሽፕ እንደሌላቸው ልጅ እንደሌላቸው አድርገው ነው የሚቀርቡት። ስለዚህ እነዛ የተወለዱ ልጆች በራሳቸው ጥፋት የለባቸውም፣ ወላጆቻቸው ናቸው ይህንን ነገር
አስተካክለው ክሊር አድርገው ወደ ጀመሩት ሪሌሽንሽፕ መግባት ያለባቸው። አንደኛ የተወለዱ ልጆች ላይ የሚደርስባቸው ስነ ልቦናዊ፣ ማህበራዊ፣ ኢኮኖሚያዊ ተጽዕኖ ይኖራል። እንደገና ደግሞ እንደዚሁም ደግሞ በሪሌሽንሽፑ ላይ ተደብቆ የሚቀር ነገር የለም። ልጅ አይደበቅም። የተወለደ ልጅ ያድጋል። ሲያድግ ራሱን ሲችል አባቴን እናቴን ብሎ መፈለጉ አይቀርም፣ ይመጣል። ያን ጊዜ ከሚፈጠር ትርምስ ግልጽ የሆነ ሪሌሽንሽፕ ካለ ግን፣ ግልጽ የሆነ መነጋገር ካለ ግን ትዳሩን ጤናማ ማድረግ ይቻላል ማለት ነው። ይቺ ከወደ አውስትራሊያ የደወለችን ልጅ የሚያሳዝን ታሪክ ነው የነገረችኝ። በእውነት ነው የምናቅች። ይህም በዩቲዩብ ላይ ባቀርበው ደስ ይለኝ ነበር፣ አይቼዋለሁ። መግባት አልቻልኩም ኦንላይን። ብዙ ደንበኞች የጠብቁኝ ነበር። አይ ቲንክ ፌስቡክ ላይ ብዙ ሰው የለም፣ ግን ጀስት እናገረውና በኋላ ዩቲዩብ ላይ ዳውንሎድ ስለማድርገው ሊያገኙት ይችላሉ ማለት ነው። ምንድን ነው ይቺ ልጅ የምትለኝ? ቤተሰብ ውስጥ ስድስት ነን አለች። ሁለት ሴት አራት ወንድ ነን ቤተሰብ ውስጥ ያለ ነው። አባታችን ሌላ ልጅ እንዳለው ሌላ ሪሌሽንሽፕ እንደነበረው እናቴ አታውቅም ነው የምትለው። እኛም አናውቅም ልጅ እንዳለው አልተነገረንም ነው የምትለው። እና ኦልሞስት እኔ እድሜ ወደ 16 15 አካባቢ ስደርስ ከእናቴ ጋር ተነጋግረው ሽማግሌ ተልኮ ምናምን ወንድም እንዳለን እና ከአሁን በኋላ ከእኛ ጋር መጥቶ እንደሚኖር ተነገረን አለች። እና በጣም ደስ አለን ያለች ሁላችንም። በቃ ማለት አንድ ወንድም ተገኘልን፣ እንደገና ወደ ቤት ውስጥ ሊመጣ ነው። በቃ በጣም ደስ አለን። ያ ልጅ ወደዛ ቤት ይመጣል። ወደ እነሱ ቤት መጥቶ ከእነሱ ጋር ተቀላቅሎ መኖር ይጀምራሉ። በጣም ደስ ይላቸዋል። በጣም ሁሉም አድገዋል። ኦልሞስት የመጨረሻ እህታችን 9 ዓመቷ ነው ምናምን ነው አለች። በተረፈ ሁሉም አድገዋል፣ ትልልቅ ናቸው ማለት ነው። እሷ የዛን ጊዜ ከ15 እስከ 16 እንደዚህ አይነት እድሜ ላይ ነበርኩኝ ነው የምትለው። ልጁም ኦልሞስት ተመሳሳይ ኤጅ ላይ ነው ልጁም የተወለደው። አይ ቲንክ ከእናትየው ጋር ሆኖ በሪሌሽንሽፕ ላይ ሆኖ የተወለደ ልጅ ነው ልጁ። እናትየው ማነው አባትየው የእነሱን እናት አግብተው እያለ የተወለደ ልጅ ነው በአጋጣሚ ልጁ ማለት ነው። አይዶ ነው በምን ሁኔታ እንደሆነ እና ይሄ ልጅ ከተወለደ ይሄ ልጅ ወደዛ ቤት ይመጣል። ወደዛ ቤት ከመጣ በኋላ ከነሱ ጋር አብሮ ትምህርት ቤት መሄድ ይጀምራል፣ መማር ይጀምራል። በቃ ወንድማቸው ሆነ፣ ተለማመዱ። ወጣቶች ስለሆኑ በቃ ቤቱ በጣም ሞቅ አለች። በቃ ሃርሞኒ ግን በጣም የሚገርመው አለች፣ ከሁሉም በላይ ከኔ ጋር በጣም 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 ክሎዝድ ነበርን አለች። በጣም ክሎዝድ ሆናለች። በቃ እና በቃ አብረን ነው የምንጫወተው፣ አብ የሆነ ቦታ ሲሄድ አብረን ነው የምንሄደው። በቃ በጣም በጣም ክሎዝድ ሆናለች። ያ እድሜ ደግሞ በጣም ከባድ እድሜ ነው እና በጣም የሚያሳዝን ነገር በጣም ሲቀራረቡ እንደውም ፋሚሊው አፕሪሼት ያደርግ ነበር። ያኔ ኦቨር የሆነ አቀራረብ፣ ቀድሞ ሄዶ መተኛት ቤድሩማቸው ውስጥ ምናምንና አይት እኛ ብዙ ጊዜ ምን አናስብም እንደዚህ አይነት ነገር። አሁን ለምሳሌ ወንድምናት በጣም ሞር የተለየ አታችመንት ሲኖራቸው ማየት አለብን። ወንድም ስለሆነ ሴት ስለሆነ ምንም ላያደርጉ እንደዚህ ስል ሁሉም ወንድምናት እንደዚህ ያደርጋል ሲቀራረብ እያልኩ አይደለም፣ ግን አብዛኛውን ጊዜ ይሄ ኤጅ በጣም አስቸጋሪ እድሜ ላይ ነው። ስለዚህ ልጆቻችን ዋቸውት ልናደርግ ያስፈልጋል። ምንድን ነው የሚያደርጉት? እንዴት ነው የሚያወሩት? እንዴት ነው የሚያደርጉት? ሁሉ ነገር ልናይ ያስፈልጋል እና እቺ ልጅ በቃ ሽወዚን ላቭ በጣም ተዋደዱ። እነዚህ ልጆች በጣም የሚገርማችሁ ነገር የመጨረሻ ብን ያለ ፍቅር ውስጥ ገቡ። ልክ 12ኛ ክፍል እንደጨረስኩ በአመቴ እና ማንም ሰው አያውቅም አለች ቤት ውስጥ እንዲሁም እንደምንቀራረብ ነው እንጂ እኔ እና እሱ እንደዚህ አይነት ሪሌሽንሽፕ ሀይ ሳሮንዬ ቲጂዬ እኔ እና እሱ እንደዚህ አይነት ሪሌሽንሽፕ እንዳለን አያውቁም አለች። በፍጹም አላወቁም አለች። በጣም አያሳዝንም? አያሳዝንም? ይሄ ልጅ አድጎ ነው የመጣው፣ ወጣት ሆኖ ነው የመጣው፣ እህቶቹ ወንድሞቹ ጋር ነው የመጣው፣ እሷም ወንድሟ ነው። ግን ሳያስቡ የፍቅር ግንኙነት ይጀምራሉ እነዚህ ወንድምና እህት ማለት ነው። እና ስትነግረኝ በቃ ሳናስብ ነው የጀመርነው አለች ሁለታችንም። ምክንያቱም ይሄ ሁል ጊዜ ኬክ ቦርደር ላይን መስመሩን ያለፈ ሪሌሽንሽፕ መጨረሻ ይሄን የሚሆነው እና በጣም ልንጠነቀቅና ልጆቻችን ወች ልናደርጉላ ያስፈልጋል ማለት ነው። ምክንያቱም ይቺ ልጅ አብረው አላደጉም። ሌሎች ወንድሞቿ እንደዛ ላታስብ ትችላለች፣ ግን በአጋጣሚ ይሄ ነገር ሀፕን ያደርግባታል። አይ ቲጂዬ ነው ቆንጆ እና ምን ይሆናል እና 12ኛ ክፍል እንደጨረስኩኝ ዲቪ መጣልኝ አለች። ዲቪ ሲመጣልኝ እኔ በቃ እሱን ከእሱ ጋር ተፈራርሜ መሄድ እፈልጋለሁ፣ ወንድሜ ላወጣ እፈልጋለሁ ምናምን ስል ሁሉም እንደ በጎ ነገር ነው ያሰቡት።
የሆነ እንደ አውስትራሊያ ውስጥ የሆነ እንደ ዲቪ ልክ አሜሪካን ሀገር እንደሚወጣ አይነት ዲቪ ነገር አለ አለች። አይ ዶንት ኖ እኔ አላውቀውም እሱን አክቹዋሊ እሷስ ነግረኝ ነው። ከዛ ላይ እሱን ሞላ ነው እሱን ፈርሜለት ሄድኩኝ እና እኔ በሄድኩኝ በሁለት ዓመት ውስጥ ልጁ ይመጣል። ማንም አያውቅም ያሉበት ሀገር ወንድሟ ይሁን ምን ይሁን ማንም ሰው አያውቅም። ከዛ አብሮ መኖር ይጀምራሉ፣ ልጅ ይወልዳሉ። በጣም የሚያሳዝነው ወንድሟ የአባቷ ልጅ ወንድሟ ማለት ነው። በጣም አሳዛኝ ነው። እና እንደዛ እየኖሩ እያሉ ሁለት ልጅ ይወልዳሉ። እሷን ልጅቷ እንደነገረችኝ ሁለት ልጅ ከወለዱ በኋላ መሀል ላይ አሁን መሀል ላይ በቃ እንትን ማለት ይጀምራሉ። መግባባት ይጠፋል ከመሀላቸው እና ከዘመድ ጋር አይቀላቀሉም። አባት በዚህ የተነሳ በጣም ታመው ይሞታሉ። ቤተሰብ በጣም ያፍርባቸዋል። አገራቸው መሄድ አይችሉም፣ ምክንያቱም ወንድምና እህት ተጋብቷል። ሼም ነው። ከማህበረሰብ ተገለሉ፣ ከሀገር ተገለሉ፣ ከፋሚሊ ተገለሉ እና በጣም በቃ ኑሯቸው በቃ ሚዝረብል ይሆናል። እና ሁለት ልጆች ወልደው እንደዚህ እየተጋጩ እያሉ እንደገና ሶስተኛ ልጅ ታረግዛለች። እሷ ሶስተኛ ልጅ አርግዛ ስትወልድ በአጋጣሚ ያ የተወለደው ልጅ እንትን ነበረ፣ ዳውን ሲንድረም ነበረው። በጣም ኃይለኛ ሲቪየር ዳውን ሲንድረም። ዳውን ሲንድረም ብዙ አይነት ደረጃዎች፣ አንደኛ፣ ሁለተኛ፣ ሶስተኛ አለው። ይሄ ግን በጣም ሲቪየር የሆነ ዳውን ሲንድረም ያለው ልጅ ነበር የወለደችው። አብዛኛው ጊዜ እንደዚህ ከፋሚሊ ምናምን የሚወለዱ ልጆች እንደዚህ አይነት ነገር የመከሰት ቻንስ አለው ማለት ነው። ዳውን ሲንድረም ልጅ ትወልዳለች። ልክ ዳውን ሲንድረም መሆኑ ልጁ ሲያቅ ልጁ ኢሚዲየትሊ ሻንጣውን ይዞ ከዛ ቤት ይወጣል ማለት ነው። ወንድሟ ነው እንግዲህ አሁን ባሏ፣ ወንድሟም ባሏም የሆነ ሰው ቤቱን ጥሎ ይወጣል እና በዚህ ሰዓት ልጅቷ በጣም ኃይለኛ ዲፕሬሽን ውስጥ ትገኛለች። በጣም ኃይለኛ ሀዘን ውስጥ ትገኛለች። የተለያዩ ቴራፒስቶችን እያየች ትገኛለች እና አሁን ልጅቷ የምትለኝ አባቴ በፈጠረው ስህተት ኑሮ የተመሰቃቀለ ነው የምትለው። አክቹዋሊ አባቴ ልጁ መፈጠሩ ስህተት አልነበረም። ልጁም ደግሞ ሊያድግ ወደዚህ መምጣቱ እናቱ እሱን ማሳደግና ማኖር ስለማትችል ነው ወደ እነሱ ቤት የመጣው እና ይሄ ነገር ሀፕን አረገ። ገባችሁ? እና ምንድነው እሷ የምትለው አሁን ይሄ አባቴ የፈጠረው ችግር ነው ኑሮዬን። አሁን የት እንዳለ አታውቅም። ሶስት ልጆች አላት። አንድ በጣም ሲቪየር ዳውን ሲንድረም ልጅ አላት። አንድ ደግሞ ሁለት ደግሞ ወንድና ሴት ልጆች አሏት። እና አሁን በዚህ ሰዓት ላይ ከፋሚሊ ተገልላለች። አካባቢ ተለ በጣም የሚገርማችሁ ሁለቱ አንድ ናቸው፣ ወንድምና እህት። እና እንዴት ነው የምትመሳሰሉት ይላል። እና ብዙ ጊዜ በእኛ ማህበረሰብ አይታችሁ ከሆነ ባልና ሚስት እንዴት ነው ሲቆይ በጣም ይመሳሰላል ይባላል በእኛ ማህበረሰብ ነው። አሁን እኔና ባለቤቴ ምንም አንገናኝም፣ ብዙ ሰው ግን በጣም ትመሳሰላላችሁ ይገርማል ይላል፣ እንዳጋጣሚ ማለት ነው። እና ግን ከዛ ያለፈ መመሳሰል አለ እና በሄድኩበት ቦታ በጣም እሳቀቃለሁ አለች ልጅቷ። እንደ ሰው የሚያቅ ከተገኘ በጣም አገር ቀን ሄድ ነው ብዙ ሰው የለም እናውቀው ሰው ግን ላይፋችን የሚደውልልን ሰው የለም። ተረግመናል በቤተሰብ ሁለታችንም፣ ጓደኛ የለንም፣ ምን እህት ወንድሞች አያናግሩንም። በምንም ዕቃ ምንም ነገር የሌለ ምድረ በዳ ላይ ያለው ሰው ነኝ እና ብዙ ቴራፒስቶች አይታ ከሁለት ዓመት በላይ ቆይታ አሁን አትሊስት ማውራችዬ ነው ለአንቺ ያወራሁሽ ነው የምትለኛለችው እና ብዙ ጊዜ እንደው ካመጡም አለች እንደው እንደዚህ አይነት ነገር ሊከሰት ይችላል፣ ልጆች ሊወለዱ ይችላሉ ግን ልጆች ከተወለዱም እንኳን ቢሆን ልጆቹ ከማደጋቸው ፊት እንደዚህ ህፃናት ሆኖ አብረው እንኳን ቢያድጉ እንደዚህ አይነት ነገር ፊሊንግ ላይኖር ይችላል። ጀስት እንደ ውጭ ሰው ነው የቆጠር ነው እና በጣም አታችድ ከመሆናችን የተነሳ ሁለታችንም ወደ ማንፈልገው ሪሌሽንሽፕ ውስጥ ገባን። ከዛ እንደማንለያይ ቃል ተገብተን በዚህ ደረጃ ላይ ልንደርስ ቻልናለች። እና ደግሞ እንደዚህ አንድ አይነት ፋሚሊ የሆነ ሰው ደግሞ እንደዚህ አይነት ልጅ የመወለድ ቻንስ አለው እና አሁን በጣም ሲሪየስ የሆነ ዳውን ሲንድረም ያለው ልጅ አላት እና እንደዚህ አይነት ችግር ገጥሞኛል ነው የምትለው። እና በሪሌሽንሽፕ ላይ በመጀመሪያ አባትየው እንግዲህ ወላጅ አባቷ ጥፋት አጥፍተዋል። የተወለደው ልጅ ጥፋተኛ አይደለም። በእሳቸውም ላይ እየፈረድን አይደለም። ኢትሳፕ ሊሆን ይችላል ግን በተቻለ መጠን ትዳር ያለው ሰው እስከምን ድረስ መሄድ እንዳለበት፣ ትዳሩን እስከምን ድረስ መያዝ እንዳለበት፣ ከሚያገኛቸው ተቃራኒ ጾታ ጋር እስከ መቼ ቦርደር ላይ ጠብቆ መንቀሳቀስ እንዳለበት እንግዲህ ለእናትየው አልነገራቸውም። ልጅየው 15 ዓመት እስከሚሆነው ድረስ ፋሚሊ ሁሉ አያውቅም ነበረ። መጨረሻ ላይ ሽማግሌ ተልኮ ምን ተብሎ ነው ልጁ ከቤተሰብ ጋር እንዲቀላቀል የተደረገው።
ይሄ በኋላ የመጣ ልጅ ግን ቤተሰቡን ጠቅላላ እንግዲህ አስቡት። ይች ልጅ አሁን ዘመድ የላትም፣ እናት አላት፣ እናት እንደሌላት፣ እህቶች ወንድም እያላት እንደሌላት፣ ለብቻዋ ተገልላ በውጭ ሀገር ዲፕሬሽን፣ በውጭ ሀገር ሰው ማያናገር ሰው ባለበት ሀገር እንደገና አትሊስት ተስፋ የምታደርገው ፋሚሊ እንኳን ሳይኖር ምን አይነት ኑሮ እንደምትኖር አስቡት። ወጣት ነች ልጅቷ፣ ግን ልጇ ዳውን ሲንድረም ስለሆነች በጣም ሲቪየር የሆነ ዳውን ሲንድረም ስላላት ልጇን ቤት ውስጥ ነው ቴክ ኬር የምታደርገው። ሺ ኢዝ ሃይሊ ዲፕረስድ። በጣም ነው የምታሳዝነው። እና ይሄንን እንግዲህ ምን እንደምትሉት እናንተ አላቅም። እስቲ እንደው ሀሳባችሁን እዚህ ጋር ብትጽፉልኝ ምንድን ነው ምን አሁን ይሄ የልጅቷ ጥፋት ነው የአባትየውን ለመፍረድ አይደለም አክቹዋሊ፣ ግን ምን ማድረግ ነበረባት? ወይም ደግሞ ልጆቹ ይሄ በቃ ቦርደር ያለፈ ወይ ደግሞ ከ ይሄ ልኩን ያለፈ ሪሌሽን መጠጋጋት፣ ነግሬያቸዋል አንድ ጊዜ እዚህ ነግሬያቸዋል። እኔ በራሴ ያጋጠመኝ ነገር አለ እና እዛ ሆስፒታል ስሰራ ነግሬያችሁ ከሆነ የ13 ዓመት ልጅ ከወንድሟ አርግዛ ማርገዛውን እንኳን አታውቅም ነበረ። የ13 ዓመት ልጅ ነች። እናትየው እኔ አሉ ዓመት በዓል ሲደርስ ልጃቸው በቃ ስፍትፍት ውፍር ትልባቸዋለች እና ምንድን ነው ብለው ሆስፒታል ወስዶ ሲያስመረምሯት እሷም አታውቅም። ግን እናትየው የሆነ ሰዓት ላይ በቃ ልጆቹ በቃ እራት ይበሉና ቶሎ ብለው ይተኛሉ። ቤታችን ሁለት ክፍል ናት አለች እና እኛ ከመተኛታችን እኛ ቲቪ እናያለን ፊልም እናያለን ምናምን አሉ። ቤቷ ሁለት ክፍል ነች አሉ። እነሱ ግን ቀድመው ሄደው ይተኛሉ። እኛ ግን እኔ ምንም አልጠረጠርም አሉ ወንድም እናት እንደዚህ። አሁን አብዛኞቻችን ኢትዮጵያን እንዲህ በምን አይነት ቤት ነው ያደግነው? በምን አይነት አስተዳደግ ነው ያደግነው? እና እንደዚህ አይነት አሁን አንዳንድ ጊዜ ሴክሹዋል እንደዚህ አቢዩዘር ይደርስብናል፣ መደፈር ይደርሳል። በጠባብ ቤት የሚኖሩ በዘመድ መጥቶ የሚኖር ወይ ደግሞ ጎረቤት መጥቶ የሚያል እንዲህ አይነት ነገር ላይ ሊከሰት ይችላል። ግን በገዛ ወንድም ደግሞ እንደዚህ አይነት የመደፈር አደጋ ሲደርስ ደግሞ እጅግ በጣም ከባድ ሊሆን ይችላል ማለት ኢቨን ያኔ ይሄ ያልኳቸው 13 ዓመት ልጅ ወንድሟ ደግሞ ከእሷ በአንድ ዓመት የሚተልቅ ነበር እና ማያውቁት ምን እንደሚያደርጉ በቃ እነ ዘይኖ ፊሊንጋቸውን በቃ ማርካታቸውን ነው እንጂ ምንም ነገር ላያውቁ ይችላሉ ማለት ነው። ስለዚህ በጣም ሞር የሆነ አታችመንት ከልክ ያለፈ ልፊያ ምን ሲሆን ልጆችን ማስጠንቀቅና መቆጣትና እንዳወቃችሁ ሁሉ ልትነግሯቸው ይገባል። ምንድን ነው የምታደርገው? ከልክ ያለፈ አታችመንት፣ ከልክ ያለፈ መተሻሸት፣ ከልክ ያለፈ እንትን ማድረግ ልናያቸው እና በጣም ዋች አውት ልናደርግ ያስፈልጋል። ዘመኑ በጣም ከባድ ነው። ዋች ልናደርጋቸው ያስፈልጋል፣ ልናያቸው ያስፈልጋል። እና ይቺ ወዳጄ እንግዲህ የነገረችኝ ይሄ ነው። በጣም የሚያሳዝን ታሪክ ነው። ስለዚህ አብዛኞቻችን ባክግራውንዳችን ትዳር ብለን ከጀመርን በተቻለ መጠን ታማኝ ሆነን ላለንበት ትዳር መኖር መቻል አለብን። ነገሮች የሚከሰቱት ነገሮች የሚሆኑት ሰው ሆነ ብሎ ላያደርገው ይችላል። አንዳንዴ ሀፕን የሚያደርግ ነገር ሊኖር ይችላል። ስለዚህ ራሳችንን ስጋችንን ራሳችንን መግዛት መልመድ አለብን ማለት ነው። ሰው ነን፣ ሁሉም ሰው ሰው ነው። የሆነውን ነገር ደግሞ በግልጽ ለትዳር አጋራችን መንገር ያስፈልጋል ማለት ነው። የእነዚች ልጅ አሁን ካደገ በኋላ ከሚመጣ ልጅ እያለ ቢመጣ ኖሮ ቤት እንደዚህ አይነት ነገር ውስጥ ሪሌሽፕ ውስጥ አይገቡም ነበረ። ኦልሞስት አድጎ ስለመጣ ወጣት ነው ወጣት ነች እና በጣም ከመቀራረባቸው የተነሳ ነው እንደዚያ ነገር ሀፕን ሊያደርግ የቻለው እና በመጨረሻም ጥሏት ሄደ። ግን እሷ ግን እንደዚህ ሲቪየር የሆነ ዳውን ሲንድሮም ያለው ልጅ ወለደች ማለት ነው። ስለዚህ እዚህ ጋር ይሄንን አሁን እሷ የፈለገችው ምንድን ነው? ብዙዎች እንዲማሩበት ፈልጋለሁ ቲጂ፣ እኔ ብዙ የምክር አገልግሎት ይዤ በቃ ይሄ ለሰራሁት በደል በቃ ጥፋቴ ነው። በቃ እኔ ጥሩ ሀገር ነው ያለሁት፣ ልጄ በደንብ ትሪት ትደረጋለች፣ እኔ በደንብ ትሪት ትደረጋለሁ። ግን ላይፍ የተበላሸ ከዘመድ ተለያየው በቃ ፋሚሊ እያለኝ ፋሚሊ እንደሌለኝ እና አሁን እሱ ላይ ፕሮሰስ ላይ ነኝ ከፋሚሊዎች ጋር ሰላም ለመፍጠር እና ልጁ ጥሏት ስለሄደ ቤተሰብ ቤተሰብ ነው አይጥልህም እና ወደ እሱ ላይ ነኝ ያለሁት እያለች ነበር ያወራችኝ እና ምንድን ነው እስኪ ለሌሎች ትምህርት ሊሆን ይችላል። እንዴት አድርገን ነው ትዳራችንን ሪሌሽንሽፓችንን ወይም ደግሞ ከተቃራኒ ጾታ ጋር ያለን ሪሌሽንሽፕ እንዴት መሆናል? እንደዚህ ስል ወንድና ሴት እንደው እንደ እዛና እዛ ሆኖ እየተያየ ይኑር ማለት አይደለም፣ ግን ቦርደር ላይን በቃ መስመሩ ማለፍ የለበትም የምናደርገው ሪሌሽንሽፕ። ምክንያቱም ሰው ነን ሰው ነን። የፈለግክ አይነት ሃይማኖት፣ የፈለግክ አይነት ምን የምትከተል ሰው ስለሆን ራሳችንን የምንጠቅብቅበት የራሳችን የሆነ እንትን ቦርደር ላይ ሊኖረን ይገባል ሪሌሽንሽፕ ላይ።
ብዙ ሰዎች አሁን ለትምህርት ወደ ሌላ ሀገር ሲሄዱ ያላሰቡት ሪሌሽንሽፕ ውስጥ ይገባሉ። ለሆነ ነገር ወደ ሌላ ሀገር ሲሄዱ ያላሰቡት ሪሌሽንሽፕ፣ ለፊልድ የሆነ ነገር ሲሄዱ ያላሰቡት ሪሌሽንሽፕ ውስጥ ይገባሉ። እና ስለዚህ መጠንቀቅ ያስፈልጋል ማለት ነው። ማሰብ ያስፈልጋል፣ ዞር ብሎ ማሰብ ያስፈልጋል ማለት ነው። ለቤት ስላሉ ልጆች እንደገና ደግሞ ለሚወለዱትም ልጅ ችግር ስለሆነ ማለት ነው። አክቹዋሊ የተወለዱ ልጆች ችግር አይደሉም ኖርማሊ፣ ግን እኛ ችግር መፍጠር የለብንም ተብሎ ስለሚታሰብ ማለት ነው። ስለዚህ ይቺ ልጅቷ ምንድነው ትምህርት እንዲሆን ወደፊት ለትዳር ለሚሄዱ ሰዎች ክሊር የሆነ ሪሌሽንሽፕ እንዲመሰርቱ ያለ ነገር እንኳን ቢሆን በቶሎ እንዲያሳውቁና ከቤተሰብ ጋር እንዲቀላቀሉ ቢያደርጉ ጥሩ ነው። እኔ የደረሰብኝ ሌሎች ሰዎች ላይ እንዳይደርስ ብላለች። ስለዚህ ይህንን መልእክቷን እንዳስተላልፍላት ነው የመጣሁት። ያያችሁኝ ሰዎች በጣም አመሰግናለሁ። ላይክ፣ ሼር እና ኮመንት በማድረግ ሀሳባችሁን ስጡ ማለት ነው። በጣም የሚያሳዝን ታሪክ ነው። አክቹዋሊ ልጅቷ አሁን ብዙ ቴራፒስት አግኝታለች፣ ጥሩ ነገር ላይ ነው ያለችው። ግን ይሄ ትምህርት ይሆናል፣ ትምህርት ስለሚሆን እስኪ ቲጂ ይሄንን አቅርቢ ብላ ስለነገረችኝ ነው። በጣም ነው የማመሰግንሽ። ቴንኪዩ። ያያችሁኝ ደግሞ በጣም አመሰግናለሁ። መልካም ምሽት። ቻው።